ሰላም ጤና ይስጥልን ተመልካቾቻችን፣ እነሆ ሳምንታዊ ሆኖ ወደ እናንተ የሚደርሰው ምንትዋብ የተሰኘው መሰናዷችን ተጀምሯል። በዛሬው የምንትዋብ መሰናዷችን የአንዲትን እናት የህይወት ጉዞ እንቃኛለን። በምንትዋብ ዝግጅታችን እንደሚታወቀው ተጽዕኖ ፈጣሪ ትልልቅ የሆኑ ሴቶችን እና እንዲሁም ደግሞ እናቶችን ለልጆቻቸው ማደግ፣ የወደፊት ህይወት ጥሩ መሆን፣ መሳካት የሚከፍሉትን መስዋዕትነት የምናሳይበት አርያ የሆኑ እናቶች፣ ሴቶች የሚቀርቡበት ዝግጅት ነው እና ዛሬም በዛሬው ዝግጅቴ ይዤላችሁ የቀረብኩት ወይዘሮ አሰገደች ለማ የህይወት ታሪኳን እንዲህ ታጫውተናለች። እንከታተል። ስሜ አሰገደች ለማ ይባላል። ተወልጄ ያደኩት አሰቦት ነው፣ ሐረር ከተማ እና እዛ ነው ተወልጄ ያደኩት። በስራ ምክንያት ወደ አዋሽ 7 ኪሎ ሄጄ ነበረ። እዛ ነው ከባለቤቴ ጋራ ከሰለሞን ሩይ ጋር የተዋወቅ ነው። እዛ ተጋባን። ያው እዛ ኑሮ መሰረትን የመጀመሪያ ልጅን ሜሮን የምትባለው ወለድ፣ ከሱ ጋር ተጋብተን ማለት ነው። ያለሙዲን እንትን ነበር፣ ፋብሪካ ውስጥ ነበር የሚሰራው፣ ማሽን ኦፕሬተር ነበረ። በጣም ኑሯችን ደህና ነበር እዛ እያለን። ከዛም በኋላ ነው በቃ በስራ ምክንያት እንደገና ከአዲስ አበባ ከሀዋሽ ወደ ዱከም ሄድን። ዱከምም ደህና ነበር። ዱከም እንደውም በጣም ትንሽ ከብዶ የነበረ ሁለተኛ ሱስ ስለመጣ እንጂ በጣም ደህና ነበር ኑሯችን። እኔ አልሰራም፣ ያው እንትን ነበር፣ ሱቅ ነበረ እንትን ላይ የምሰራው የነገርኩሽ ትናንትና፣ ቃሊቲ ላይ አንዳንድ ነገሮች ምናምን ስሰራ የነበረው እዛ ነው። እና ደህና ነበር እዛን ሰዓት። ቤቢ 2000 ላይ ነው የተወለደው። ከተወለደ በኋላ በቃ መጸነሱን አላቅም ነበረ፣ ሳላቀው ነው የተጸነሰው። እና በሁለት ወር ነው በምናምን ሄጄ ስታይ እሱ ቀርቷል። እና በዛን ሰዓት ላይ እሱ ቀርቶ እያለ ደም ይፈሰኝ ነበር፣ አላቀው እና ሐኪም ቤት ሄድኩኝ፣ ታየው። በቃ ከዛን በኋላ መፍሰስ ዝም ብሎ ይፈሳል፣ ቀርቶም እሱ ማለት ነው። ሄጅም ስታይ ምንም ነገር በቃ ለውጥ የለውም፣ መድኃኒትም ይሰጡኛል። ከዛ በስንት ወሩ ተወለደ? በሰባት ወሩ ተወለደ ቤቢ ማለት ነው። በሰባት ወሩ ተወለደ። ከሰባት ወሩ በኋላ ለአምስት ቀን ነው ለስድስት ቀን የተወለደው ደብረ ዘይት ነው። ሪፈር ተብዬ በጣም በኃይለኛው ነበር ደም እየመታኝ የነበረው። ሪፈር ተባልኩኝ፣ ደብረ ዘይት ነው የወለድኩት፣ ሪፈራል ሆስፒታል። ከዛ እዛ የተገላገልኩት ከሳምንት በኋላ ነው ልጁ ነው የሰጡኝ፣ ማሞቅ ያስገብተው። በጣም ትንሽ ነበር እና ለምን በጣም ደም ሲፈሰው ስለነበር ጭንቅላቱ ብቻ ነው የወጣው፣ ሌላው ሰውነቱ በጣም አይታይም። ደሙ እንትን ብሎ ጨርሶታል። እና ከዛ በሳምንቱ ነው አውጥተው ሰጡኝ ከማሞቂያ። ከዛ እያለ እያለ በሶስተኛ ወር ላይ በጣም ደህና ልጅ ሆነ፣ ደህና እየሆነ ሄደ ራሱን እንትን እያለ ያው ምግብ ምንም ምንም ስል። ከዛ ከአምስት ወር በኋላ እንደገና ወደ ኋላ ተመልሶ በቃ ሰውነቱ በሙሉ ባዶ ሆነ፣ ዜሮ ሆነ እንዳለ በቃ እንዴት ልበልሽ፣ እንደ ፀሐይ ብርሃን። የሰባት ወር ነበርና አለማወቅ ይሁን አላቅም፣ ሴትዮዋ የተከራየሁባት ሁለት ወር እስከሚሞላው ዘጠኝ ወር እስከሚሞላው ድረስ አታውጭ ብሎኝ ነበር። እና ለካ ያ ሁለት ወር የቀረበት ፀሐይ ብርሃን ቀርቶበታል። በቃ በዛ የተነሳ እንዳለ ፊቱ ሁሉ ጸጉሩ ብቻ ሆነ፣ በቃ እንደ አጥንት የለው ምን የለው ባዶ ሆነ፣ ጭንቅላቱ ብቻ ቀረ። ከዛ ስናማከራቸው የፀሐይ ብርሃን ነው የሚያስፈልገው ምናምን አሉን። በዛ የፀሐይ ብርሃን የሚተካ መድኃኒት ሰጡኝ፣ አዲስ አበባ ላይ መተን ማለት ነው። ከዛ የፀሐይ ብርሃን የሚተካ መድኃኒት ሰጡኝ። ያንን እየተወጋ አክስቱ ጋር ነበር ነው እሱ የሰለሞን የባለቤት እህት ጋር ሆነን መድኃኒቱን ተሰጠው። ከዛም በኋላ ደህና ሆነ። እስከ አራት ዓመት በእግሩ ይንቀሳቀሳል፣ በደንብ ይሮጣል። ከጂም ተመርቋል፣ ተምሮ ማለት ነው። ይናገራል፣ ምን ይላል ምን ይላል። በቃ ከዛም በኋላ ነው እያመመው ሲሄድ እንትን ሄድን፣ ጳውሎስ ሆስፒታል አዲስ አበባ ሄድን። ከዛ ስናሳየው ኦቲዝም ኬዝ አለበት አለን። የዛ በአራት ዓመቱ ነው ያወቅኩት ኦቲዝም መኖሩን። ከዛም በኋላ በቃ እንትን አለ፣ እንቅስቃሴው ምናምኑን ቆመ። አብላ ወይቴድላ ልክ ልደውልልህ ስልክ ከቻላልክ ቅድም ቢፕ ኮል ስታደርግ እየሰማው ወጥቼ በትበታልኩኝ ኋላ በረገደል። እኔ የመቶ ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ? ቀላል በቴሌብር የመቶ ብር ስትሞላ 25 ብር ጨምሮ ከችላላ። ከመቶ በታች ከሆነስ 15% ቦነስ ቸስ። የለጮማ ዜና ላሽርህ። ግቢልኝ ግቢልኝ ግቢልኝ። ፓኬጅ በቴሌብር ሱፐር አፕ ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል። አሁንማ ባንልኩ እኮ ፍሬንዴ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ
በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካስ በወንዶ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። በቃ ከሱ ከመጣ በኋላ ምንም ነገር ህይወት የሚባል ነገር እንትን የለም። በቃ በጣም ዝብርቅርቅ ያለ ነገር ነው። አንደኛ እሱም ስራ እንትን አለ። አዎ በቃ የቀን ስራ ምን ስራ ጀመረ። እስቲል ድንጋይ ሁሉ እስከ መፍለጥ ጀመረ። በጣም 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 ከባድ ነበረ በዛን ሰዓት እሱ በመተወለደበት ሰዓት ላይና እምንበላ ሁሉ እስከምናጣ ድረስ አንደኛ እኔ አልሰራም እሱን ጠብቄ ነው። ከዛ ሁለተኛ ነገር ደግሞ ይሄ ልጅ መጣ በሽታው አለ እያለም በቃ ወጭም ተመስገን ትንሽ ሲያገግም ወደዚህ ወደ አዲስ አበባ መጣ። ወደ አዲስ አበባ መጣን። ከዛ እዛ ስንመጣ ትንሽ ያው መሄድም ምንም ጀመረ። ግን እዛ አዲስ አበባ ላይ ያለን በጣም ደና ነበር። ደራጥ እንትን ቃሊቲ ላይ ያለን ይማራል እንትን ብየው ነው መመለሰው ሸኝቼው ነው መመለሰው። እሷን 9 ሰዓት ስለምትመጣ ይዟት ትመጣለች እትየው። ከዛ እኔም አንዳንድ ነገር ሱቅ እንትን ሁሉስ ነገር ሰራለሁኝ። ደና ነበር በዛን ሰዓት ላይ ይሄዳል ተምሮ ይመጣል በጣም ደና። ወደ ባህር ዳር የመጣ ነው ያው የሥራ ለውጥ ነው ማሽን ላይ የሚሰራው ማሽን ጎበዝ ነው ምናምን ተብሎ በእድገት ነበር የመጣ ወደዚህ። በሚመጣበት ሰዓት ላይ ግን እንደዛ እንደ ተጠበቀው አላገኘውም። ከዛው ሲመጣ እኔም እዛ ቤት ኪራይ ላይ ነው ያለሁት እዚህም ቤት ኪራይ ነው ሁለታችንም ለየብቻ ተቀምጠ ምን ያረጋል ኑሮ ለየብቻ ከመሆን ብዬ ተከትዬ የመጣው ልጆቼን ይዤ እና እዚህ ከመጣን አሁን 6 ነው እንደዚህ አመታችን ነው እዚህ ባህር ዳር ላይ። ዶና አስገቢ ብለውኝ ዶና ሲገባ ዶና ለካ የሚማሩ ልጆች በምልክት ቋንቋ ነው። እሱ የሚናገር ልጅ ነው ከምልክት ቋንቋ ከሚናገሩት ልጆች ጋር አብሮ አስገቡብኝ ወደዛ ማለት ነው። እና እኔ ነበርኩ ማመላለሰው። ከዛ በምልክት ቋንቋ የሚናገሩት ልጆች ጋር ተሳበ ገባ ወደዛ። ያ የሚናገረው ነገር እርግፍ አርጎቶ ዘጋው በቃ። ከዛም በኋላ አልናገርም አለ። ከዛ አውጥተሽ ሽምብጥ አስገቢዋለሁኝ ሽምብጥ አስገብቼ እንደዚሁ ደግሞ አሁንም እየወሰድኩት እያመጣሁ እንትን እያልኩኝ የሆነ ድርጅት አገኘሁኝ እዛ ስሙን ጠፍቶብኝ ነው እዚህ ፈለግ አካባቢ የሆነ ፊዚዮቴራፒ የሚሰጡ አሉ እሱ ድርጅት። ከዛ በሰው አገኘሁኝና ባጃጅ ኮንትራት ያዙልኝ የአመቱን ይከፍሉልኝና ከዛ እየተመላለስን ይዤው ወስጄው መጣ ነበረ። በዛን ሰዓት መድኃኒት የሚወስዱ ልጆች አሉ የሚጥላቸው ምናምን እዛ በሚገባበት ሰዓት ላይ ይጥሉትና ይሄች ሶስት ቦታ ተሰበረ። በቤት ሲመጣ ነው ያየሁት። ከዛ ደንግጬ በቃ አትንኪኝ አለኝ። ይሄ እጁ እንዲዞሯል አብጦ ዞሯል እንደዚህ ተሰብሮ ማለት ነው። ይሄ ሶስት ቦታ ነው ድቅቅ ነው ያለው። ከዛ እንደዚህ ዞሯልና ደንግጬ ማዘርን ጠራዋቸው። አረ ማዘር ነው ምንድነው የተለየ ነገር እጁ ላይ የሆነ ነገር አለ ስናየው አብጧል ስናየው ተሰብሮ። ከዛ እሳቸውም ተከትለውኝ ሄዱ። የግል እንትን እዚያ አባቃድር የሚባሉ እንትን ወጌሻ ስንሄድ ይህን አልችልም ወደ ሆስፒታል ይዘሹ ይጃለኝ ወደ ሆስፒታል ይዤ ሄድኩኝ። ድንገተኛ አስገብተን ከዛ ታሰረለት ለሁለት ወር ያህል ታስሮ ቆየ። ከዛም በኋላ በቃ ቁጭ አለ። ያው እንግዲህ አስቤ ተሰብሮ ማለት እጁ ከተሰበረ በኋላ ደግሞ እንደገና የበለጠ ማላይ ወደቀ እኔው ላይ ነው። በፊትም እኔው ነኝ ያለሁት። አሁን ግን እንደገና ደግሞ ማጸዳዳቱ አውለቁ ምን ማለቱ የባሰ እየከበደ መጣ። ከባድ ነው። በዛን ሰዓት በጣም በጣም እንትን በቃ ለአንድ አመት ያህል አልገባም ትምህርት ቤት እጁ እንትን እስከሚስተካከል ድረስ። አብላ ወይቴ ድላ ልክ ልደውልልህ ስልክ ቻላልክ ቅድም ቢፖኮል ስታደርግ እየሰማው ወጥቼ በተበታልኩኝ ማላ በረገደል። እኔ የመቶ ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ ቀላል። በቴሌብር የመቶ ብር ስትሞላ 25 ብር ጨምሮ ከችላላ። ከመቶ በታች ከሆነስ 15% ቦነስ ቸስ። የለጥ ማዜን አላሽርህ ግቢልኝ ግቢልኝ ግቢልኝ። ፓኬጅ በቴሌብር ሱፐር አፕ ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ? አሁንማ ባንልኩ እኮ ፍሬንዴ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካስ በወንዶ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። በቃ ካሁን በኋላ ምን እሰራለሁ? እኔ አንደኛ ስራ የለኝ። በቃ ስራ እሱ አደረኩት። ስራ የለኝም፣ እሱ ነው የሚሰራው። እዛ ስራ ያልኩሽ ቦታ ላይ ራሱ በቃ እንዳሰብነው ሳይሆን ወረደ ወደ ታች። እንደ ኮንትራት መስራት ጀመረ ባለቤቴ። ከዛ በቃ በምን ላግዘው? ቤት ኪራይ እንደውም እግዚአብሔር ስጣቸው አከራዮቼ በጣም ጥሩ ሰው ናቸው።
ውሃ ፈሰሰ ሳይሉኝ ምን ሳይሉኝ በጣም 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 እና ይከብዳል። አንደኛ እሱን ይዤ መንቀሳቀስበት የለም። ፖፖ ካለኝ ፖፖ እንደዚህ እንዳይሻው ነው። እንቁላል ሲለኝ ምን ሲለኝ እየሰራው ምናምን ነው የምሰጠው እና እንጃ ይከብዳል በጣም። ትልቋ ልጅ ሜሮን ሰለሞን ትባላለች። እሱ ሁለተኛው ጠቢቡ ሰለሞን ይባላል። እሱ ሜሮን እንደውም የሚገርምሽ ከኔ በለጠ ነው የምትጨነቀው። በጣም በትምህርቷ ራሱ በጣም አልሄደችበትም። አስረኛ ላይ ወደቀች፣ ውጤት አልመጣላትም። በጣም ነው የምትጨናነቀው። እኔን ታያለች፣ ወጥቼ አልሰራም። እንደገና ደግሞ እሱን ታያለች። የሚገርምሽ ለእሱ ነው ትኩረት የምንሰጠው። ለምን በቃ አንደኛ የፈለገውን ነገር መግለጽ አይችልም። ይሄን ነገር ስጭኝ፣ ይሄን ነገር አድርጊልኝ አይልሽም። እና በጣም በቃ ደስ ምንት ልጅ ናት። ልጄ ከሰው ተግባቢ ናት፣ ጎበዝ ናት። ለምን አብራኝ ነው ያለችው እና እስካሁን ድረስ እንደዚህ ሰንበት ትምህርት የተማሪ ናት። ትንሽ እስኪ ትረፍ ብዬ ላኪያ ሲሉኝ ወደ አዲስ አበባ ሄዳለች ሰሞኑን። አብላ ወይቴ ድላ ልክ ልደውልልህ ስልክ ቻላልክ? ቅድም ቢፕ ኮል ስታደርግ እየሰማሁ ወጥቼ በተበታልኩኝ ማላ በረገደልኝ። እኔ የመቶ ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ? ቀላል በቴሌብር የመቶ ብር ስትሞላ 25 ብር ጨምሮ ከችላላ። ከመቶ በታች ከሆነስ 15% ቦነስ ቸስ። የለጥቆ ማዜና ላሽርህ ግቢልኝ ግቢልኝ ግቢልኝ። ፓኬጅ በቴሌብር ሱፐር አፕ ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ? አሁንማ ባንልኩ እኮ ፍሬንዴ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካዝቤ ወንዱ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። አሁንም እዛው ፋብሪካ ነው የሚሰራው፣ ቀለም ነው የሚሰራው እና እንትን ነው ኮንትራት ነው የሚሰራው። በሚሰራበት ሰዓት ላይ ያው ብዙ አጥጋቢ አይደለም፣ ምንም ነገር የለም። ወጥቼ እንዳላግዘው ይሄን ልጅ እንዴት አድርጌ ነው የምወጣው? አደራ ብዬ ነው የሚሄደው። ሲሄድ አንድ ነገር ቢነሳ እሳት ቢፈጠር ምናምን እያልኩኝ እንትን አልልም፣ ትቼው አልሄድም። እና ቤት ውስጥ ያለው ነገር ጥሩ ነው። አሁን ጥሩ አባት ነው አባታቸው ራሱ። በእውነት ነው የምልሽ፣ ለምን ከኔ የበለጠ የሚያስቡ እሱ ነው። ሰለሞን ማለት አባታቸው ከኔ የበለጠ ለነኚህ ልጆች ለዛችም፣ በተለይ ለዚህኛው ልጅ ትኩረት የሚሰጠው እሱ ነው። በጣም ዝም ሲል ራሱ ዝም አትበዩ ርቦት ይሆን ይችላል። አሁን አንዳንድ አባት ቢሆን ውጭና ስሪ አግዥኝ ምናምን ይለኝ ነበረ፣ ግን እግዚአብሔር ይመስገን ጥሩ ጥሩ አባት ነው። በጣም ለልጆቹም ለእኔም ጥሩ ባለቤት ባል ነው። የእኔ ድጋፍ ለሱ በቃ እንደዚህ እንዳየሽው አሁን ቁጭ ብሎ ነው ያለው። ሲወርድ ደግፌ ነው የማወርደው። ፖፖ ሲጠቀም እኔ ራሴ ነኝ የማስጠቅመው። ማንሳት እኔ ነኝ የማነሳው። ችሎ መነሳት አይችልም። እግሩ ሁለቱም የሰለለ ነው እና የዚህ ክብደት ይሄንን ይከብደዋል። እንትን ይለዋል፣ አይችልም መቆም ስለማይችል ደግፌ ነው ማንቀሳቀሰው። ማታ ማታ ወክዤ እወጣለሁ፣ ደግፌው ነው። በቃ ያ ነው ያ ነው እንትኑ እና ሙሉ ለሙሉ እኔ ላይ ነው ያለው። እኔ ላይ ነው በቃ። ራሱም ችሎ መጠቀም እንትን መጸዳዳት አይችልም። ምግብም ሲፈልግ ያው አንዳንድ ጊዜ ዝም ብዬ ነው የምሰጠው። ሲፈልግ ዳቦና ሩዝ ብቻ ነው የሚጠቀመው። አደራ ብዬ ሄዳለሁ። እንደዚህ ቁጭ እንዳለ ወይ ይተኛል፣ መውረድ አይችልም። ከወረደ ይወድቃል። ለምን መንቀሳቀስ ስለማይችል አደራ ብዬ ሄዳለሁኝ። ያዩታል፣ እዚሁ ላይ እንዳለ ያዩታል። የሚፈልገው አይነት ከሆነ እዚች ጋችን ጠረጴዛ አቀርብለትና ምግቡን ወስዶ ይበላል። በቃ እዛው ነው እንትን የሚለው። ከዛ ይተኛል። መውረድ መንቀሳቀስ አይችልም። በቃ እንዳየሹ እንደዚህ ቴሌቪዥን ከፍቼ ነው። እድሜ 15 ዓመቱ ነው። በቃ ከስንት ዓመት ጀምሮ ልበልሽ? አሁን እዚህ በቃ 10 ሊሆን ነው። ከአምስት ዓመት ጀምሮ በቃ እንግዲህ ያለሁት ትምህርት ቤት አብሬ እኔ ነኝ። ለምን ስራ የለኝም፣ እሱን ይዤ ነው። እድሜው 15 ዓመት ሆነ። አሁን ጭራሽ እየጨመረ ነው የሚሄደው። ምን ጉዳቱ ለእሱም ብቻ ሳይሆን ለእኔም እየተረፈ ነው ያለው። አሁን እኔ መንቀሳቀስ አልችል፣ ሄጄ እንትን ሞቷል ላይ ላይ ተደግፎኝ የሚሄድበት ማለት ነው። እና ሆስፒታል ላይ እንደዚህ ባለፈው የዛሬ ዓመት ምናምን አሞት እንትን ማጅራት ገትር ተብሎ ሆስፒታል ሄደን እሱን ይዤ አዝዬ ጥበበ ጊዮን ላይ ዘሹ ነኝ ብለን ይዤ በምሮጥበት ሰዓት ላይ አንሸራቶኝ ወደኩ። እንዴት ታጠፈ እግሬ ወደኋላ፣ እሱን አዝዬ ማለት ነው። አሁን ጉልበቴም
እግሬንም አልችልም እንትን እጄንም አልችልም መንቀሳቀስ እና ሁሉ ነገሩ በቃ እኔ ላይ ነው ያለው። ከድጋፍ እኔ ነኝ ማደርግለት። ለምን አባትዬ ጧት ወጥቶ ማታ ነው የሚመጣው፣ ባለበት ሰዓት ላይ ያግዘኛል፣ ግን ከዛ የበለጠ ጫናው እኔ ላይ ነው። ትምህርት ቤት ምንም ነገር እንትን አይልም፣ አይማርም። የሚማረው ነገር የለም። ውሎ ነው የሚመጣው። ለምን አንዳንድ ነገር ልጆችን ስለማይ እቤት የተዘጋባቸው ምናምን ስላሉ እንደዛ እንዳይሆን እኔ ቤት ከዋልኩኝ እሱ ለምን እቤት ይውላል፣ ለምን አላወጣውም የሚል ነገር ስላለ ይዤው ነው የምውለው። ትምህርት ቤት ምንም ነገር አይልም። ለምን ልዩ ፍላጎት ያላቸው ልጆችና ኦቲዝም ያለባቸው ልጆች አብረው ነው ተቀላቅለው ያሉት። ለነሱ መምህራን ያስፈልጋል ለብቻ ለነኝ መምህራን ያስፈልጋል። በቃ ዝም ብዬ እስከ 6 ሰዓት ይውላል፣ ይዤው እመጣለሁ። ትምህርት ቤት ስንውል ከልጆች ጋር ይግባባል፣ አብሮ እንደፈለገ እንትን ይላል። ያው ምግብ ይዤ ነው የሚሄደው። ምሳ ሰዓት ላይ ምሳ ይዤ እሄዳለሁኝ። ልክ 4 ሰዓት ላይ ሲወጡ ምሳ አበላዋለሁኝ። ያው ደግፌ አንቀሳቅሼ ሽንቱን አሸንቼ ምን ብዬ ከዛ ካበላሁት በኋላ 6 ሰዓት ሲሆን በባጃጃችን ተመልሰን እንመጣለን። ከዛን በቃ ምን ቁጭ ብዬ ምን እሰራለሁ ስራ ከሌለኝ እሱን ይዤ ልሂድ ብዬ በቃ አብሬ እዛ መዋል ጀመርኩኝ። አይደለም ለእሱ ለሌሎቹ መትረፍ ተርፍ ያለውኝ እዛ። ለምን ብዙ ልጆቹን እከታተላለሁ። ለእሱ ይህ ብቻ አይደለም የሚሄደው፣ ብዙ ልጆች አሉ የሚወድቁ፣ ብዙ ልጆች አሉ የማይጸዳዱ፣ ብዙ ብዙ። ስለዚህ የእኔ ልጅ ብቻ እዛ ላይ እንትን ብዬ ትኩረት አድርጌ አልቀመጥም። ከእነሱ ጋር ማግዛቸዋለሁ እና በቃ እዛ መዋል ጀመርኩኝ። በቃ ስራዬ ሁሉ እዛ ሆነ። ጠዋት እነሳለሁኝ እንትን ብዬ ምሳውን ይዤ እዛ መዋል፣ ስመጣም ቤት ውስጥም እንደዚሁ እንዳየሽኝ ቁጭ ነው። በቃ አብላ ወይቴ ድላ። ልክ ልደውልልህ ስልክ ቻላል። ቅድም ቢፕ ኮል ስታደርግ እየሰማሁ ወጥቼ በትበታልኩኝ ማላ በረገደል። እኔ የመቶ ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ። ዋት ቦነስ ተጀመረ እንዴ? ቀላል። በቴሌ ብር የመቶ ብር ስትሞላ 25 ብር ጨምሮ ከችላላ። ከመቶ በታች ከሆነስ 15% ቦነስ ቸስ። የለጮ ማዜን አላሽርህ። ግቢልኝ ግቢልኝ ግቢልኝ። ፓኬጅ በቴሌብር ሱፐር አፕ ለራስ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ? አሁንማ ባንልኩ እኮ ፍሬንድ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካ ህዝቤ ወንዱ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። እንግባባለን። ለምን አብሬ ያለሁት እኔ ነኝ። አብሬ ነኝ ስላለሁኝ ያው በምልክትም ይሰማሻል። ምንትዩ ነገር በሙሉ ይሰማሻል። ተው ካልሽም ይተዋል። ምድር የምትፈልገው ካልሽ አንድ ቃል ነው የሚናገርሽ፣ ወይ ፖፖ፣ ወይ ዳቦ፣ ወይ ደግሞ በቃ ውሃ። ውሃ እንደዚህ ሞልቼ በሀይላንድ አስቀምጥለታለሁ፣ አንስቶ ይጠጣል። ፖፖም ከፈለገ ፖፖ ይለኛል። ሽንት ነው መቆጣጠር የማይችለው። አሁን እንደዚህ ከተኛ ከሳቀ ይሸናል። ትንሽ እንቅልፍ ከወሰደው ይሸናል። በቃ አውጥቼ ማጠብ ነው እና ከኔ ጋር እንግባባል። ለምን እኔ ነኝ ያለሁት ከጎኑ። ማን አለ? አንቺ እንዳየሽው ነው። ያው እዚች ጠባብ ቤት ውስጥ 4 ሆነን ነው እንግዲህ የምንኖረው እና አቅም የለኝም የተሻለ ነገር ለመከራየት የተሻለ ነገር ለመኖር አቅሙ የለኝም። ለምን በጣም እሱ በጣም ከምንም እግዚአብሔር ስጣቸው አንዳንድ ድርጅት ስለሚያግዘኝ ነው እኔ አንዳንድ ነገር ቤት ውስጥ ማስተካከለው እንጂ በጭራሽ አይበቃንም። አንደኛ የእሱ ብዙ ወጪ አለብኝ። ለምን ብዙ ነገር ነው የሚጠይቅሽ። ዳቦና ሩዝ ነው እንዳልኩሽ የሚበላው። ኑሮ በጣም ከብዶኛል። በጣም ለምን እንግዲህ እዚች አንድ ክፍል ቤት ውስጥ 4 ሆኖ መኖር ማለት ይከብዳል። ለምን ሌላ ቦታ ቢሆን እንትን አያስቀምጡኝም። እሱን ይዤ ይህን ልጅ ይዤ አያስቀምጡኝም። እግዚአብሔር ስጣቸው። ሴትዮዋን በጣም ከነ ልጆቻቸው የተባረኩ ናቸው። ውሃ እንደፈለግኩኝ ብቀዳ እንደፈለግኩኝ ሽንት በቀን በቀን የማጥበው በቀን በቀን ሲፈልግ ምላው ላይ ይጸዳዳል እና ያንን ሁሉ እንትን ሳይሉኝ ችለውኝ ነው ያለሁት። የእሱ
እነሱ ህክምና በቃ ዝም ብሎ እንት ማለት ነው እንጂ የራሳቸው የኦቲዝም የሚባል ትምርት ቤትና የኦቲዝም የሚባል ህክምና የለም። እኔ አሁንም ወነት የሚሰሙኝ ከሆነ ህብረተሰቡ ይሄን ነገር የሚያይ ከሆነ ወነት አንድ እነኚህ ልጆች መብት አላቸው አይደለ? የትም መማር ይችላሉ፣ የትም መታከም ይችላሉ፣ የትም ወጥተው መግባት ይችላሉ። ግን ህክምናና ትምርት ቤት የላቸው። ሄርኩኝ ትምርት ቤት ምንም እንትን ትምርት ቤትም ቢሄድም የለም፣ ህክምና ላይ ቢሄድም እንደዚህ እንደዚህ ነው ብዬ ራሱ እየነገርኳቸው አያገባንም የለም እንትን ዶክተሮች ስለሌሉ ምንም ማድረግ አንችልም ነው መልሳቸው። ስለዚህ በቃ በጸበል ነው ያለሁት፣ ጸበል ነው በቃ ይዤውም ዞረው እንትን ሲልብኝ ወደ ጸበል። ለምን ሐኪም ቤት ብሄድ ምንም ነገር የለም። አሁን ትንሽ ይሄ ማጅራቱ የተባለው መድኃኒት ሰጥተውኝ ነው፣ በሱ ነው አሁን እንትን እያለ ያለው። ለምን መድኃኒቱን የማጅራት ገትሩንም ሲቲ ስካን ካልተነሳ ጭንቅላት ውስጥ ያለውን ነገር ከኦቲዝም ጋር የተያያዘ ስለሆነ ካልተነሳ ምንም ነገር ማድረግ አንችልም አሉኝ። አልተነሳም እንትን የለኝም የማስነሳበት 8000 ብር ስለሌለኝ ተውኩት እና መድኃኒት እየወሰደ ነው ያለ አሁን እሱን መቆጣጠሪያ የዚህ ማጅራቱን ማለት ነው። እና ህክምና የለም ወስጄዋለሁኝ። ማንም እንደዚህ አባካን ያለው የለም፣ ምንም ነገር የለም። በየሶስት ወሩ ወስድ ነበር። ለምን ካልተነሳ ሲቲ ስካኑ ካልተነሳ ኤምአርአይ ካልተነሳ መድኃኒቱን ማቆም አንችልም መድኃኒቱን አሉኝ። በቃ መድኃኒቱን ተውኩት። አሁን መውሰዱን ትቻለሁ እና ጸበል ነው በቃ የትም እንትን ስል ወደ ጸበል ነው ይዤው ምሮጥ። አብላ ወይት ሄድላ ልክ ልደውልልህ ስልክ ቻላል። ቅድም ቢፕ ኮል ስታደርግ እየሰማው ወጥቼ በትበታልኩኝ ማላ በረገደል። እኔ የመቶ ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ? ቀላል በቴሌብር የመቶ ብር ስትሞላ 25 ብር ጨምሮ ከችላላ። ከመቶ በታች ከሆነስ 15% ቦነስ ቸስ። የለጮ ማዜን አላሽርህ። ግቢልኝ ግቢልኝ ግቢልኝ። ፓኬጅ በቴሌብር ሱፐር አፕ ለራስ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ? አሁንማ ባንልኩ እኮ ፍሬንድ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካዝቤ ወጥ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። ልጄን የትም ወስደዋለሁ፣ ቤተ ክርስቲያንም ወስደዋለሁ፣ እዚህ ሰፈር ውስጥ ማንቀሳቀሰዋለሁ። በልጄን አላፍርም። ይህንን ለምንድን መሰለሽ እኔ ፈልጌ አይደለም ያመጣሁት፣ ፈጣሪ ነው የሰጠኝ። እስከ ሰጠኝ ድረስ ለእኔ ክብሬ ነው ልጄ። ለምን መንገድ ላይ ስትሄጂ እያለ የሚያልፍሽ ሰው አለ። እኔ ያንን ከንፈር እንዲመጣ አይደለም እኔ የምፈልገው፣ አይዞሽ በርቺ፣ ይሄ ቀን ያልፋል፣ ልጅሽ ደህና ይሆናል የሚልሽ የለም። ከስንት አንድ ነው ያለው እና ብዙ በቃ ብዙ ነገር የሚናገርሽ አለ። ምንድን ነው ይሄ ነገር የመጣው? በቤተሰብ ነው በምንድን ነው ምናምን የሚጠይቅሽ አለ። ምንም ነገር ላያደርግልሽ ከንፈሩን ብቻ መጥቶ ለሚሄደው አንቺን አቁስሎሽ ነው የሚሄደው። እኔ በቤተሰብም አልመጣብኝም በምንም አልመጣብኝም፣ እግዚአብሔር ነው ይህንን የሰጠኝ። በቃ ያ የእግዚአብሔር ስጦታ ነው ጸጋ ነው ብዬ ነው የምቀበለው። ዊልቸር ልስጥሽም ብለው ነበረ፣ ግን መንቀሳቀስ ስለሚችል ለምን በዊልቸር ልንዳው? ለምን ይሰንፍብኛል የባሰ ብዬ ነው እንጂ ዊልቸርም ልስጥሽ ኤስኤስ የሚባል ድርጅት አለ ያግዘኛል፣ እግዚአብሔር ይስጣቸው የሚያግዙኝ ድርጅቶችም እና እንስጥሽ ብሎ ነበር። ለምን የሚንቀሳቀሰው ልጅ ዊልቸር ላይ ካደረግኩት የባሰ ይሰፍብኛል። ግን አሁን የምፈልገው ምናልባት ይህንን ፕሮግራም የሚያይ ሰው ካለ አንደኛ እኔ በቃ አቅቶኛል፣ ደክሞኛል። ለምን ወገቤም ጉልበቴም ምንም ነገር በቃ መንቀሳቀስ ካሁን በኋላ ለሱ ሆናለሁኝ አልልም፣ አቅቶኛል። እና የሚያግዘኝ ድርጅት ካለ በቃ ዊልቸር የሚገፋዋል አይደል፣ በፊት ለፊት እንደዚህ እየነዳ ወደፊት የሚገፉት እሱን ቢያግዙኝ ደስ ይለኛል። እና በቃ ሁሉ ነገሩ አዝዬ ነው ተደግፎኝ ነው የሚሄደው። ብዙ ቤት ውስጥ የተደበቁ አሉ። እባካችሁ እባካችሁ ለነኚህ ልጆች እኛ ነን ያለ ነው፣ አውጧቸው ከቤት ውስጥ ይውጡ። ፀሐይ ናፍቃቸዋል፣ ሰው ይፈልጋሉ። በጣም ብዙ ቤት ውስጥ የታሰሩ ልጆች አሉ። እባካችሁ እኔ ስላለሁ ልጄ ያለው፣ እኔ ከሌለው ግን ልጄ የለም፣ ዋናው እኔ ነኝ። እና በቃ አውጧቸው ከቤት። ስንት የታሰሩ አሉ። እውነት ስለማይሰሩ ነው አይደለ? እነኚህ ሰዎች ይሄ ልጅ ብያዝላቸው ወጥተው ይሰራሉ።
እናቶች ማለት ነው እንደኔ ተሰሩ እሱን ተሰላለ እኔ እግዚአብሔር ይመስገን እድሉና አግኝቼ ይሄን ነገር አግኝቻለሁ ያላገኘ ብዙ አለ ብዙ ቤት ውስጥ የታሰረ ህጻናት አለ ስንት በሳት የሚቃጠላል በገመድ የታሰረ ስንት አለ እባካችሁ ልጆቻችሁን አውጡ እና አንደኛ ነገር ደግሞ ኦቲዝም ያለባቸው ልጆች ወላጆች ካላችሁ እባካችሁ እንሰብሰብና ለልጆቻችን መፍትሄ እንፍጠር በቃ ሌላ መናገር ምንም ነገር የለም ህብረተሰቡ ላይ ነው ይሄ ነገር መሰራት ያለበት ህብረተሰቡ እኛን ካገለለ ልጆቻችንን በመናወጣለን ህብረተሰቡ ባካችሁ እኛ ይሄን ልጆች ፈልገን አይደለም ያመጣነው የእግዚአብሔር ስጦታ ናቸው ለኛ ስጦታችን ናቸው እና ባካችሁ እንደዚህ አይነት ልጆች ያላችሁ ካላችሁ ልጆቻችሁን አውጡ በቃ ሰውያቸው ጻይ ሙቃቸው እኔ አሁን በዚህ ሰዓት ላይ የምፈልገው በቃ አንደኛ ቤት ነው የምፈልገው እሱን ይዤ እመሰራበት እንደሱቅና ቤት ነገር ቢኖር እሱን ያያየሁኝ አጠገብ ያስቀምጬ እሰራለሁ መስራት እፈልጋለሁ ለምን እሱ ነው ስራ ምንም ነገር መስራው ነገር የለኝም ወጣም ገባ ባለቤቴ ነው ለቤት ኪራዩ ለምን ኑሮ ካብዷል እና መስራት እፈልጋለሁ እሱንም ይዝልኝ ድርጅት ካገኘው ብዙ ነገር እሰራለሁ እና አንዳንድ ጊዜም ምን አለ መሰለሽ ወተሽ እንዳትሰሪ የሚያደርግሽ ልጁን የሚቀበልሽ ሰው የለም ይዘሽ በምን ትሄጂበት ሰዓት ላይ ህብረተሰቡ ላይም እንደገና ደግሞ እንደዚህ አይነት ስራ ሰራለሁ ስትይ እሱም ማን ይዞልሽ የሚል ነገር አለ ይመቱሻል ይኮረኩሙሻል ስለዚህ ያ ነገር በቃ እንዳይሆን ልጄን የሚቀበልኝ ካገኘው የሚያወልልኝ ካገኘው ሰርቼ መግባት እሰራለሁ ሰርቼ እገባለሁ አብላ ወይቴ ድላ ልክ ለደውልልህ ስልክ ቻላል ቅድም ቢፕ ኮርስ ታደርግ እየሰማው ወጥቼ በትበታልኩ ማላ በረገደል እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ ቀላል በቴሌብር የ100 ብር አስትሞላ 25 ብር ጨምሮ ከችላላ ከ100 በታች ኮነስ 15% ቦነስ ቸስ የለጥ ማዘና ላሽር ግቢሊ ፓኬጅ በቴሌብር ሱፐር አፕ ለራስ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ ያለ ቴሌብር አይቻለም በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ አሁንማ ባንልኩኩ ፍሬንድ በቃ አፕሊኬሽኑን አውርድና ጫን ልክ እንደተመዘገብክ 100 ሜጋባይት ልክክ በቴሌብር የመጀመሪያውን ግብይት ስታረግ 15 ብር ለካስ በወጥ አይደለም ቴሌብር የሚለው ቴሌብር አላል ፈጣን ምቹና አስተማማኝ ኢትዮ ቴሌኮም ተመልካቾቻችን የዛሬው የምንትዋብ መሰናዷችን የወይዘሮ አሰገደች የህይወት ጉዞ ምን ይመስላል የሚለውን አሁን እያሳለፈች ያለችውን ህይወትንም ያስቃኘናችሁ እኒህን እናት ደግሞ መደገፍ ለምትፈልጉ ስልክ ቁጥራቸውንና እንዲሁም የባንክ አካውንታቸውን ማስቀምጠናል ድጋፋችሁን አድርጉላቸው እንላለን የምንትዋብ መሰናዷችን ይህን ይመስላል ሳምንት ደግሞ በሌላ ዝግጅት እንጠብቃችኋለን እስከ ሳምንት ሰላም ነው